አዲሱ ዓመት ችግሮቻችንን በውይይት የምንፈታበት እንዲሆን የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ጥሪ ያቀረቡ። ትውልዱ ትላንት ከተበላሹ እድሎች ተምሮ በአዲሱ ዓመት ለሰላም እንዲሰራም ጥሪ አቅርቧል። አንዷለም መናን። አለመግባባትና ግጭቶች ቢበዙም ዘመን በዘመን ሲተካ ነባሩ ዓመት አልፎ አዲሱ ሲመጣ የሰው ልጅ እንደ ጊዜው ሁሉ አዲስ ተስፋው ጋር ያነጋል። ሰላምና አብሮነትም እንዳደዩ ያብቡ ዘንድ ይመኛል። የምኞትም የራሳቸው ጭምር እንደሆነ አዲሱን ዓመት አስመልክተው ካሚኮ ጋር ቆይታ ያደረጉት የሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ ይናገራሉ። በጣም ሰፋፊ ግጭቶች ነበሩብን። በዛ ግጭቶች ውስጥ ህይወትን የመሰለ ክቡር ነገር አጥተናል። ያ ብቻ አይደለም፣ የአካል ጉዳትን አስተናግደናል። ያ ብቻ አይደለም፣ የአእምሮ ስብራትንም እያስተናገድን ነው። እና እነኚህ ነገሮች በምናይበት ጊዜ እንግዲህ ሌላ ሌላውም ተጨምሮ በተለይ ተፈጥሮዊውም ጨምሮ አሁን በቅርቡ ያስተናገድናቸው የመሬት መንሸራተት፣ ጎርፍ የመሳሰሉት ሁሉ ያሙናል። እነኚህ ሁሉ ሰው ሰራሹ ደግሞ እዛ ላይ እኛው የሰራ ነው ሲጨመርበት ደግሞ የበለጠ ያሳምማል። እነኚህ ሁሉ እንግዲህ አልፈውልን ተፈጥሮውን ጸሎታችን ወደ ላይ እያንጋጠጥን ወደ እግዚአብሔር እያንጋጠጥን ሰው ሰራሹን ግን ራሳችን እየቀረፍን የምንሄድበት ዓመት እንዲሆንልን እንመኛለን። ኑሮ እንዲቀልልን እንመኛለን። አንድ ጊዜ ጠግበን እንድንውል እንድናድር እንመኛለን። ሰላም እንዲመጣልን እንፈልጋለን። ሕመም እንዲቀንስልን እንፈልጋለን። ስለዚህ ለአካባቢያችንም ለዓለማችንም ሰላም እንዲሆንልን የምንመኝበት እና በዛ ተስፋ ውስጥ የምንሸጋገርበት ዓመት ይሆናል ብዬ ተስፋ አደርጋለሁ። ፕሮፌሰር መስፍን እንደሚሉት ትላንት በእኛ ትውልድ በርዕዮተ ዓለም ግጭት ካለቀው ኢትዮጵያዊ በብዙ ጥፍ የሚልቅ አሁን እያለቀ በመሆኑ ትውልዱ ከዚህ ተምሮ ለቀጣይ ጎጂ ትርክት በማይተክልበት መንገድ መጓዝ ይገባዋል ሲሉ ይመክራሉ። እኔ ሁልጊዜም የእናንተ ትውልድ እኛን ይወቅሳል፣ ስልሳዎቹ ይለናል። እኔ ደግሞ እናንተን መልሼ ይወቅሳለሁ። እንዴት እናንተ እስከኛ አልተማራችሁም? እኛ 150,000 ሰው ገብረን ነው፣ 100,000 ሰው ገብረን ነው። ከኛ የበለጠ ባለመማራችሁ ደግሞ እናንተም ተወቃሽ ነው የምትሆኑት። የሀገር ስብራት ማለት እነኚህ ትርክቶች በዚህ ዘመን እኮ ሰሜን ላይ ይህን ያህል ህዝብ አልቋል፣ ምዕራብ ላይ ይህን ያህል ህዝብ አልቋል፣ ምስራቅ ላይ እንደዚህ ተሆኗል፣ ደቡብ ላይ እንዲህ ተሆኗል። እነኛ ትርክቶች በስሜት የሚነገሩ ይሆኑና መቶ በመቶ ማስረጃም ያልቀረበባቸው የቀረባባቸውም የሆኑና ምን ሆነው ይቀጥላሉ? ትርክት ሆነው ይቀጥላሉ። በዚህ ዘመን ያለው የግጭት መስዋዕትነት የሚከፍለው ትውልድ ከየትኛውም ጊዜ የበለጠ ነው የሚሉት ኮሚሽነሩ፣ ተመሳሳይና አንድ አይነት ማህበረሰብ ሆኖ ሳለ ላለመግባባት ሳይሆን ለአንድነትና ለሰላም ሊሰራ ይገባዋል ብለዋል። በሳይንስ የእኛን ጂን አወቃቀር ብናስመረምረው ተመርምሯል ካሁን በፊት 99.9 ገደማ ተመሳሳይ ነን። ከደቡብ ጫፍ ጀምሮ እስከ ዛላንበሳ፣ ከምስራቅ ጫፍ ጀምሮ እስከ ምዕራብ ያሉት ጫፍ ድረስ ያሉት ኢትዮጵያውያን አንድ አይነት ሆነናል። ብዙ ችግሮችን አሳልፈናል፣ ተበዳድለናል። አዎ፣ ብዙ ግፎች ተፈጽመዋል። አዎ፣ ብዙ መልካም ነገሮች ነበሩ። አዎ፣ ብዙ መልካም እሴቶች አሉ። አዎ፣ አገራዊ እምነቶች የዳበሩባት ይህ ሁሉ ያለን አገሮች ነን፣ ህዝቦች ነን። ይህንን በመልካም ነገር አልተጠቀምንበትም። ማንም ሰው አንገብጋቢ ጥያቄና ጉዳት ሳይኖርበት የጦር መሳሪያ አነሳም ብለው ጥያቄያቸውን ይዘው የሚታገሉትን ሁሉ እንኳን አደረሳችሁ ብለዋል። 2017ም ችግሮች በመሳሪያ ሳይሆን በንግግር የሚፈታበት እንዲሆን ጥሪ አቅርበዋል። ስለዚህ አሁንም እንግዲህ ደጋግሜ የምለው ምንድን ነው፣ አሁን በየቦታው ያሉ ወገኖቻችን አሉ እና እንግዲህ አንዱ የድርድር ሂደት አለ። በዛ ላይ በቀጥታ ምክክርን ማካሄድ ይቻላል። አለበለዚያ ደግሞ ድርድርን አካሄዶ ተኩስ አቁሙም ብሎ ተነጋግሮ በሌሎች ሂደቶች ላይ ከዛ ደግሞ ወደ ምክክር መሄድም ይቻላል። እነኚህ ሁለቱም ሂደቶች የሚያስኬዱ ናቸው። እኛ በተደጋጋሚ የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪ አቅርቧል። ለድርድር የሚሆኑትን ነገሮች ማመቻቸት ሁሉ እንችላለን። መንግስትም ላይ ጫና ማድረስ እንችላለን። ምክንያቱም እስከዛ ድረስ መንግስት በወቅቱ ስንቋቋም አዋጁም ላይ መብት ሰጥቶናል። ስለዚህ ያንን ተጠቅመን ወደ ምክክሩ መምጣት ይሻላል የሚለውን ጥያቄ በየጊዜው እያደረስን ነው እና ምናልባትም እንግዲህ እናንተን የሚሰሟችሁ ከሆነ በዚህ አጋጣሚ ለእነሱም እንግዲህ መልካም አዲስ ዓመት እየተመኘው ለሁላችንም፣ ይሄ ለከሌ ለከሌ የሚባል አይደለም። እንግዲህ 2017 ከሁሉም በላይ
ከ2016 በተሻለ የሰላም ጊዜ እንዲሆንልን ለሁላችንም እመኛለሁ።